ዓለም ለሁለተኛ ጊዜ በጠንካራው አትሌት ሻምበላ በበቂላ የተገረመበት ቀን። አትሌቱ በቶኪዮ ኦሎምፒክ ለራሱና ለሀገሩ ሁለተኛውን የማራቶን ውድድር ያሸነፈው በዛሬው ዕለት ከ57 ዓመት በፊት ነበር። ዕለቱ ከታሪክ ወንድመገኛ አበበ እንደሚከተለው አዘጋጅቶታል። በጣም ደስ ብሎናል ምኞታችን ሞላ አሸንፎ መጣ በበቂላ። በወቅቱ ነጮች የጀለሙ አጉር ከሚሉት አፍሪካ የፈለቀው አንድ አትሌት ድፍን አፍሪካን ባሸናፊነት መንፈስ ሞላ። ጣሊያን ኢትዮጵያን ለመውረር ከላከችው ሺ ወታደር የሚልቅ አንድ ወታደር ያውም በገዛ የሮም አደባባዮች ዓለምን ጉድ አሰኘ። ከሮም ድል ማግስት በኋላ በተዘጋጀውም የሩቅ ምስራቅ ጃፓን ኦሎምፒክም ቢሆን ኢትዮጵያዊውን አትሌት ሻምበላ አበበ ቢቂላን ከማሸነፍ የገታው የለም። ዛሬም ድረስ ለጥቁር አትሌቶች ፋና ዋጊም ነው አትሌት ሻምበላ አበበ ቢቂላ። ሻምበል አበበ ቢቂላ የቶኪዮ ኦሎምፒክን ከማሸነፉ 42 ቀን ቀደም ብሎ ዝግጅት ላይ ያለ የሆድ ህመም ታመመ። የሻምበላ አበበን ህመም የተመለከቱ የቡድን አጋሮቹ ክፉኛ ስጋት ገባቸው። ሻምበላ አበበ ግን የጓደኞቹን ጭንቀት በመመልከት ቀላል ነው አታስቡ አላቸው። ለቶኪዮ ኦሎምፒክም 42 ቀናት ሲቀሩት የሻምበላ አበበ ህመም የትርፍ አንጀት በሽታ መሆኑ ታወቀ። ሻምበል አበበ ቢቂላም የትርፍ አንጀት ቀዶ ጥገናን ኦሎምፒኩ አንድ ወር ከ10 ቀን ሲቀረው አደረገ። ዶክተሮች ለጥቂት ወራት የረፍት ጊዜያትን በአልጋ ላይ እንዲያሳልፍ ቢነግሩትም ሻምበላ አበበ ግን አሻፈረኝ አለ። ከቀዶ ጥገናው 2 ሳምንት በኋላም ሻምበላ አበበ ወደ ልምምድ ተመለሰ። የሆዱ ቁስል በወጉ እንኳን ሳይደርቅ ልምምዱን አጠናክሮ የቀጠለው ሻምበላ አበበ በሀገር ውስጥ ውድድሮች ራሱን ሲፈትሽ ቆየ። ጃፓን ቶኪዮ ባሰናዳቸው 1957 የኦሎምፒክ ውድድር 93 ሀገራት እንዲሁም ከ5000 በላይ አትሌቶች ለመሳተፍ ተዘጋጅተዋል። የአፍሪካ የድል ምልክት የሆነው የኢትዮጵያ አትሌቲክስ ልዑክም በቦታው ደርሷል። አፍሪካ ብሎም እናት ሀገር ኢትዮጵያ ከአትሌቶቿ አንድ ነገርን ከዚህ ኦሎምፒክ ትጠብቃለች። ሻምበላ አበበ ቢቂላም የሀገሩን አደራ ተቀብሎ በማራቶን መድረኩ ላይ ተገኘ። 68 ተወዳዳሪዎች በተሳተፉበት የማራቶን ውድድር በምዕራባውያን ትልቅ ግምት የተሰጠው ብሪታንያዊ ባሲል ሄትሊን ቢሆንም የጥቁር ፈርጥ አበበ ቢቂላ ግን በአንደኝነት ውድድሩን አጠናቀቀ። ዓለም በሻምበላ አበበ ቢቂላም ምታተኛ እግሮች ለሁለተኛ ጊዜ ተገረመ። የአበበ ድል ከኢትዮጵያም አልፎ ዳግም ለአፍሪካውያን ጥቁሮች የአሸናፊነት መንፈስን መሙላት ቻለ። ሻምበላ አበበ ቢቂላ በቶኪዮ ኦሎምፒክ የማራቶን ውድድርን ያሸነፈው በዛሬው ቀን ከ57 ዓመት በፊት ነበር። በሁለት ዙር ሲሰጥ የነበረው 12ኛ ክፍል ሀገር አቀፍ ፈተና መጠናቀቁን የትምህርት ሚኒስቴር አስታወቀ። ለመጀመሪያ ጊዜ በዩኒቨርሲቲዎች ሲሰጥ የነበረው ፈተና ከ900,000 በላይ ተማሪዎች በ130 የፈተና ማዕከላት ተፈትነዋል። ፈተናው በመጀመሪያ ዙር የማህበራዊ ሳይንስ ፈተና ሂደት ካጋጠሙ ችግሮች ውጪ በታቀደው መሰረት በስኬት የተጠናቀቀ መሆኑን የትምህርት ሚኒስቴር ገልጿል። ተፈታኞችም ከዛሬ ጀምሮ ወደ የአካባቢያቸው መመለስ መጀመራቸውንም አስታውቋል። የላሊበላን ውቅር አብያተ ክርስቲያናት ለማደስና ለማልማት እንዲቻል በኢትዮጵያና በፈረንሳይ መንግስት መካከል የ260 ሚሊዮን ብር የእርዳታ ስምምነት ተፈረመ። ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትር ደኤታ ወይዘሮ ሰመሪት አስዋሰውና በኢትዮጵያ የፈረንሳይ ልማት ኤጀንሲ ዳይሬክተር ሚስ ቫሌሪያ ቴሆዋ ፈርመውታል። የእርዳታ ስምምነቱ ጠቅላይ ሚኒስትር አብይ አህመድ ከአራት ዓመት በፊት ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር በተወያዩበት ወቅት ሁለቱ ሀገራት በቅርስ ጥበቃ ረገድ ትብብር ለማድረግ በተስማሙበት መሰረት ተግባራዊ የሚደረግ ፕሮጀክት አካል ነው ተብሏል። የተባበሩት መንግስታት የጥቁር ባህር የእህል ስምምነት እንዲታደስ ጥሪ አቀረበ። ስምምነቱ ከሁለት ወራት በፊት የተደረገ ሲሆን ከሳምንት በኋላ ካልታደሰ ያበቃለታል ተብሏል። ብላክ ሲ ግራንት ኢኒሼቲቭ የተሰኘው ይህው ስምምነት በሩሲያ ዩክሬንና ቱርክ መካከል የቀጠናውን የእህል ፍሰት እንዳይስተጓጎል የተደረገ ጊዜያዊ ስምምነት ነው። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ቢቀጥልም የዩክሬን እህል በጥቁር ባህር ዝውውር እንዳይቋረጥ ነበር የተስማሙት። በስምምነቱ መሰረት 8 ሜትሪክ ቶን እህል ከዩክሬን ወደ ዓለም ገበያ እንዲገባ ምክንያት እንደነበረ የተባበሩት መንግስታት የንግድ ኤጀንሲ በሪፖርቱ ገልጿል።
የኢራን ወታደራዊ አስልጣኞች ሩሲያ በዩክሬን ላይ ያደረገች ያለውን የድሮን ጥቃት ያገዙ ነው ስትል አሜሪካ ከሰሰች። የኢራን አስልጣኞች በሩሲያ ስር ባለችው ክሬሚያ ሆነው ኢራን ሰራሽ ድሮኖች ጥቃት እንዲፈጽሙ በማድረግ በኩል የሩሲያ ኃይሎችን ያገዙ ነው ስትል ነው ከሰሰችው። ዩክሬን በሰው አልባ ድሮኖች ከፍተኛ ውድመት እየደረሰብኝ ነው ብላለች። ያጸፋ ምላሽ ለመስጠትም ከእስራኤል ያየርና ሚሳኤል መከላከያ ቴክኖሎጂዎችን በጠይቅም አውንታይ ምላሽ አላ ገኘችም ሲል የዘገበው ቲአርቲ ወርልድ ነው። እርሶ ቤተሰቦን ዘና ለማድረግ ሲፈልጉ ምን ያስባሉ? ኗሪነቱን በእንግሊዝ ያደረገው አንድ ግለሰብ ግን ቤተሰቡን ለማዝናናት በማሰብ አንዲት አነስተኛ አውሮፕላን ሰርቶ ወደ ወደደው ይዟቸው እየበረረ ነው ይለናል ተከታዩ ዘገባ። ተከታትለን መለስ። ህንዳዊ ዝርያ ያለውና በእንግሊዝ ኑሮን ያደረገው አሾክ አልሲራል ታማርካሻን በሙያው መካኒካል ኢንጂነር ቢሆንም አውሮፕላን ማብረር ስለርሱ ማወቅም የሁሌ ፍላጎቱ ነበር። የዛሬ 10 አመት ታዲያ ይህን ፍላጎቱን የምታውቅ ባለቤቱ የበረራ ትምህርት ማግኘት የሚያስችለውን እድል አመሻሽታ ለልደቱ በስጦታ ሰጠችው። እርሱም ደስ ብሎት ትምህርት ቤቱን ተቀላቀለ። ጥረቱንም አጠናክሮ አብራሪ ሆነ። ከአራት አመት በፊትም ሙሉ የማብረር ፍቃድ አገኘ። ግን ታማርካሻን ፍላጎቱ በዚህ አልተከታም። አንድ ቀን የራሴ አውሮፕላን ይኖረኛል ብሎም ያለም ነበር። በግጅ ሳይሆን ራሱ ሰርቶ ህልሙን ኡን ለማድረግ ግን ግዜ ያሻው ነበር። በኮቪድ ሳቢያ ሁሉ ነገር ሲዘጋጋ እርሱ ግን በግቢው ካለ ጋራጅ ሐሳቡን ኡን ለማድረግ ስራ ጀመረ። በ1970 አካባቢ አገልግሎት ሰጣ የነበረች አሮጌ አውሮፕላንም ገዝቶ በማምጣት ይጠበብባት ገባ። ለርሱና ለቤተሰቡ እንድትመች ውብ አድርጎ ሰራት። ሁለት መቀመጫዎች ከፊት ከኋላም እንዲሁ ሶስት ሰዎች የምትይዝ አነስተኛ አውሮፕላን ሰርቶ አጠናቀቀ። የልቡን አውቃ የበረራ ትምህርት እንዲቀስም የልደት ስጦታ የሰጠችው ሚስቱንና ሁለት ልጆቹን ይዞ አሁን ካሰበበት ብር ያለ ነው። እስካሁን ከእንግሊዝ ተነስቶ በፈረንሳይ፣ በጣሊያንና በጀርመን የተሳካ በረራ አድርጓል። ሰው ያሰበውን ለማሳካት ከቆረጠ የሚገደበው ሰማይ እንደሌለም ከርሱ አልፎ ለዓለም አሳይቷል።